ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ሁላችሁን በያላችሁበት ከነ ቤተሰቦቻችሁ አላህ ይጠብቃችሁ። እኛ አልሐምዱሊላህ ደህና ነኝ። አው ዛሬ በሳዑዲ አረቢያ የምንገኝ ምን ማድረግ አለብን? ያኔ የሚያዋጣን ምን ብናደረግ ነው ትንሽ እንኳ የሚቀንስልን ማለት ነው። እና አንደኛ ነገር ማድረግ ያለብን መጀመሪያ መጥተው መጥሪያውን ሲጫኑ ጀረሱ ማለት ነው። ከዛ ወዳው መክፈት ነው ዋናው ትልቁ ነገር ማለት ነው። ያው በፊትም አሁን ብዙ ጊዜ ይገባሉ ድሮ ጀምሮ ማለት ነው። ግን ወዳው ከተከፈተላቸው ብዙም አያጠብቁም ነበር። የአሁኑን ግን አላቅም። እኔ ከጓደኛም ከዘመድም የተያዘብኝም እንዲህ የደረሰበት የለ። ያው በዩቱብ የማየውን ብቻ ነው። እና መሆን ያለበት እንደዛ ነው። እና ያው ዞሮ ዞሮ ስለማይመለሱ አይቶ እነሱ መሆናቸውን አይቶ አረጋግቶ መክፈት ነው፣ ሌላ ሰው እንዳይሆን ደግሞ። ከዛ በኋላ ደግሞ በቃ የሚሆነው አልተከፈተም ተከፈተም ያው መግባታቸው ስለማይቀር ዞሮ ዞሮ ወዳው መክፈቱ ትንሽ የሚቀንስ ይመስለኛል። ቤቱም ተሰብሮ ከሚዘረፍ ምን ከሚል ተቆልፈው እንኳ መሄድ ይችላሉ ማለት ነው። እና ሌላው ደግሞ ያው ሁሉም አሁን በእስር ቤት ባለው ረሃብ አለ እየተባለ ነው። በጣም በጣም የሚከብድና የሚዘገንን ነገር፣ በቃ በጣም አንጀት የሚያንቀጠቅጥ ነገር ነው ይሄ። እና ሁሉም መርዳት ይፈልጋል፣ ግን ያው ሁሉም ያው እንፈልጋለን ይላሉ፣ ግን ያው እንዴት ያኔ አንድ ሰው መቼም ራሱ አንድ ነገር ማድረግ አለበት ብዬ ነው የማስበው እኔ። እና ለምሳሌ አሁን የሚተዋወቁ ሰዎች ጓደኛሞችም ሆኖ በቴሌፎን የሚተዋወቁ ሰዎች የሚያውቁት ሰው ኤምባሲ የሚሄድ ምን ምን ካለ እሱን ጠርተው አድርስልን ማለት። እንደዚህ ትልቅ እንኳ ባይሰበሰብ በቃ በየቦታ ያለው ሰው የቻለውን ያህል ቢልክ ጥረት ቢያደርግ ጥሩ ነው። በራሱ ያው ሰው መቶ እስኪሰበስብለት ድረስ ምናምን ከሚጠብቅ እንዴት ላድርግ እንዴት ልርዳ የሚለውን የቻለውን ያህል ያው ኢትዮጵያ ኤምባሲ እየሄዱ እንዲሰጡላቸው መላክ፣ እንደዚህ ቢደረግ እነሱንም ቶሎ እንረዳቸዋለን ለምግብም። እና ይሄ ሀሳብ ጥሩ ነው ብዬ ለእናንተ ለማካፈል ነው። እባካችሁ ሸር አድርጉልኝ። አዎ ይህን ደግሞ አቮካዶውን እዚህ እንትን ያልኩት እንዴት አንዳንድ ጊዜ ለቁርስ ስለምጠቀመው እንደ አማራጭ እንዲሆናችሁ ብዬ ነው። ያ አቮካዶ እና ትንሽ ኦሊቭ ኦይል፣ ትንሽ ከሞን፣ የምትወዱትን ነገር አድርጋችሁ ሽንኩርትን ከፈለጋችሁ ቃሪያም ከትፎ መጨመር ይቻላል። እና እንደ አማራጭ እኔ የምጠቀመውን ነገር ላሳያችሁ ብዬ ነው። በተረፈ ሁላችሁም በያላችሁበት ሰላም ሆኖልኝ ኸይረ ነገር ያሰማል። ሁላችንም በጣም ከባድ ነገር ላይ ነው ያለ ነው በምናየው ነገር በምንሰማው ነገር እና አላህ ኸይር አንጥቶ ሁላችንም ኸይር ያሰማን። በጣም አመሰግናለሁ ስላዳመጣችሁ። ደግሞ እዚህ ካሮት ስልጥ ማለት ነው። እስኪ አስተያየት ስጡኝ። ካሮት ስልጥ ማለት ነው ታፈጥኛለች ብዙ ሰው ስለሚለኝ፣ እስኪ እናንተ አስተያየት ስጡኝ። ሄሎ ተመልካቾች እንዴት ናቸው? እስኪ ይህን ካሮት ልሰራ ነው። ስልጥ ታፈጥኛለች ስላለኝ እናንተ ደግሞ አስተያየታችሁ እንዲሰጡኝ ነው። እሺ ሰጥቻለሁ። እስኪ እናንተ አስተያየት ስጡኝ።